ሰላም ነው። ወደዚህ ያላችሁ ነው። ወደዚህ ኦኬ። ልክ ጥሪያችን ማክበራችሁ እዚህ በመገኘታችሁ ላቅ ያለ ምስጋና ይሰማናል። ከዚህ በመቀጠል ያለውን ፕሮግራም ለማስተዋወቅ ሞክራለሁ። ቶታሊ 58475 ሄክታር የእርሻ መሬት አለን። የዚህ 44% በበቆሎ ነው የሚሸፈነው። በቆሎ ላይ ሰርቶ ማሳያ የምንሰራም ለዚህ ነው። ሶስት ቀበሌ ላይ ሞክረናል። ሶስተኛው አመት ይሄ ነው። ሶስት ቀበሌ ላይ ሞክረናል። በየአመቱም አርሶ አደሮቹ የራሳቸውን ምርጫ እየመረጡ አሳይተዋል። የተለያዩ የገበሬ በዓሎች አካሂደናል። በወረዳ ደረጃ፣ በቀበሌ ደረጃ አካሂደናል። ያችንም ስላሉ ከአርሶ አደሮቻችን ጋርም ኢንፎርሜሽን መለዋወጥ ትችላለን። ሌላው በዚህ ተተከትለን የግብዓት አጠቃቀሙ፣ የዘር መጠኑ፣ የእርሻ ድግግሞቹ፣ ሁሉም ነገር በወረዳው የሙሉ ፓኬጅ አሰራር ተከትለን የተጠቀምነው አርሶ አደሩን ለማወዳደር እንዲያመቸው ጉብኝታችን የሚሆነው በሁለት ቡድን አድርገን እንሄዳለን። ምናልባት አርሶ አደሩ ከጉብኝቱ በኋላ